አሁን ያ በመንገለ ችግር ያጋጠመን ችግር ምንድነው እዚ ከኢትዮጵያ ሳይወጣ በፊት ነው እዚ እዚሽ ላይ ያለን ችግር ገጥመኛል እዚ ከዲላ እንዳለፍኩት ውጭ ሀገር ነው የምትሄደው ተብዬ ፓስፖርትን ተጠይቄያለሁ ግን ፓስፖርትን ተጠይቄ ፓስፖርት የለም ያለጋዩ መንገድ አትድን ተብዬ መቶ ከፍዬ ነው አለፍኩት አሁን ድርጅቶቹ እኛን ያገኘ በፖሊስ ጣቢያ ላይ ነው በፖሊስ ጣቢያ ላይ ተይዘን ወደ ፍርድ ቤት በጁማ በአርብ ዕለት ነው የሄድነው ፍርድ ቤቱ ደግሞ በሚቀጥለው አርብ ዕለት ውሳኔ ይሰጣል ብሎ ወደ ደረቅ ፖሊስ ጣቢያ ላኩ ከላኩ በኋላ ቅዳሜና እሁድ አደረን እንጂ ሰኞ ልክ በአራት ሰዓት በአምስት አካባቢ ላይ ነው ያገኙት እኛን ህገወጥ መንገድ ላይ የሚሄዱ ልጆችን ምክር ሰጥቼለት በመንገድ ላይ ብዙ ችግር እንዳለ ነግሬ ሰርቶ እንዲለውጡ በህገወጥ መንገድ ላይ ልጆቹ እንዳይሄዱ መክራቸዋለሁ እነዚህ ወጣቶች ከኔ ጋር ሰርቶ እንዲለውጡ አገሩን መሪ እንዲሆኑ ሰርቶ እንዲሻሻሉ ምክር ሰጣቸዋለሁ ያው ሚጠቀመው እንትን አሁን ድርጅቶችን በጣም ነው የምናመሰግነው ግን የሰጡትን እቃዎችን አይተን በጣም ደስ ብሎናል አባቴ ያልሰጠውን እቃ ነው የሰጡት ስለዚህ በቀጣይ አላህ ይበል እንጂ ሰርተን ተሻሽለን በሰላም እንደምንገናኝ ዱዓ ለማ እያረኩት በተስፋ ይጠብቃለሁ።